የወሎ ማህበረሰብ እየተራበ ነው የሚገኘው። ሲሰጥ የነበረ ሲያበላ የነበረ ሲያጎርስ የነበረ ማህበረሰብ ዛሬ ላይ ግን ከኛ በላይ ደግሞ ጦርነት ቦታ ላይ ለሶስት ወርና ለአራት ወር ውሃ ያላገኙ ማብራት ያላገኙ ምንም መሰረታዊ ነገሮችን ተወሱም ነገር ዋና ነገር ነው፣ አሳስ ነው። ውሃ ያላገኙ ወገኖቻችን ቤተሰቦቻችን አሉ፣ ለእነሱ ሂዱ። እናቶች ላይ ህፃናት ላይ የምታየውን ነገር ስታይ ምንም ሁን ብቻ ሰው ከሆንክ ብቻ በጣም ታዝናለህ። እና ከኋላ ያለው ፖለቲካው ምንም ሊሆን ይችላል፣ ዋቴቨር መነሻው ምንም ሊሆን ይችላል፣ ግን ምታየው ነገር ውስጥህን ያሳዝንሃል። እና ሚዲያ በጣም ውሸታም ነው፣ ሁለቱን ስነግርህ ኮምፕሊትሊ ውሸታም ነው ሚዲያ። ለእናንተ ስክሪን ላይ የሚያሳያችሁ ነገር የወገኖቻችን ስቃይ ኢምንት ነው፣ በጣም ጥቂት ነው። ሰላም ከሌለ፣ ወገን ከሌለ፣ ህዝብ ከሌለ የምትሰበስበው ንብረትም ወይም የምትሰበስበው ነገር ዋጋ ቢስ ነው። የረበና ሰላም በእናንተ ላይ ይሁን። ውድ የሶሚቱ ቤተሰቦች እንዴት ናችሁ? ዛሬ ሁለት እንግዶችን ይዤላችሁ መጥቻለሁ። እንግዶቹ እናንተም ታውቋቸዋላችሁ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ጁኔይድና እስማኤል እንኳን ደህና ቆያችሁ። ሁለቱም በራሳቸው ዩቱብ ቻናል ታውቋቸዋላችሁ። ዩቱብ ቻናላቸው ዲስክሪፕሽን ስር እናስቀምጥላችኋለን። ነጃህ ሚዲያ እና እስማኤል በስምህ ነው አይደል? እስማኤል ተክሊያ። እስማኤል ተክሊያ ዩቱብ። እንግዲህ ሁለቱንም ሰብስክራይብ ብታደርጉ እንጋብዛለን። ዛሬ የተገናኘው ለትልቅ ቁም ነገር ነው። እነዚህ ሁለት ወጣቶች ትልቅ እንቅስቃሴ ላይ እየሰሩ ይገኛሉ። እኛንም ደግሞ ወደዚህ እንቅስቃሴ እንዲገባ ጋብዘውናል። በሀገራችን ጉዳይ ላይ ከሚንቀሳቀሱ ጀግና ወጣቶች መካከል ናቸው እና ጉዳዩን ቀጥታ ወደ እነሱ አመራና አሁን በሀገራችን ጉዳይ በተለይም በወሎ እየደረሰ ያለውን እንግልት፣ ስቃይ ምን ማድረግ አለብን እኛ እንደ ሰው ልጅ ሰው በመሆናችን ብቻ ሊሰማን ይገባል እና ምን እየሰራን ነው፣ ምን አድርገናል የሚለውንም ልናወራም ልንወቃቀስም በቀጣይስ ምንድን ነው ያልተወራ በተለይ ሚዲያ ላይ የማይወሩ በጣም ብዙ የተደበቁ የጓዳ ወሬዎች አሉ፣ የአደባባይ ሚስጥሮች እና እነሱንም አያይዘን እንድናነሳ ነው። እንኳን ደህና መጣችሁ። ምንድን ነው ያለው አሁን ይመስላል? መርሃባ ሰው ትጀምሩ። ቢስሚላህ። ያው ወሎ ላይ እየሆነ ያለው ነገር የሚታወቅ ነው፣ ብዙዎቻችን በተለያዩ ሚዲያዎች ሰምተነዋል። ነገር ግን ደግሞ ሞር ኤሪያው ላይ ተገኝቶ ቦታው ላይ ሆኖ ያየው ሰው ደግሞ ይበልጥ ያዝናል። እውነት ለመናገር እኔ ከዚህ በፊት ውጫሌ ላይ ደረሱ የሆነ ቦታ ላይ እንደዚህ የሆነ የሆነ ቦታ ላይ ሲባል የምትሰጠው ግምት ያን ያክል አይደለም፣ በአይነ እስክታይ ድረስ ማለት ነው። ነገር ግን ደሴ ላይ ተፈናቃዮች መጥተው እናቶች ላይ ህፃናት ላይ የምታየውን ነገር ስታይ ምንም ሁን ብቻ ሰው ከሆንክ ብቻ በጣም ታዝናለህ። እና ከኋላ ያለው ፖለቲካው ምንም ሊሆን ይችላል፣ ዋቴቨር መነሻው ምንም ሊሆን ይችላል፣ ግን የምታየው ነገር ውስጥህን ያሳዝንሃል። እና ማዘን ደግሞ ሰውኛ ነው፣ ሰዋዊ የሆነ ባህሪ ነው። ይህን ነገር ሁላችንም መደገፍ ባለብን ሌቪል መደገፍ ማገዝ አለብን ብያምናለው። ይህንንም ሰው እንዲቀላቀል በእናንተ በኩል ያሉት ኦዲየንሶች ጋር መድረስ ብንችል በሚለው ሀሳብ ነው የመጣ ነው ማለት ነው። አልባት ወንድም ጁኔይድ ደግሞ ብዙውን ነገር ያንሳልናል። ኢንሻላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሶሚ ቲዩብ ተከታታዮች፣ ዋነኛ ምክንያት ወደዚህ እንድንመጣ ያደረገን ነገር የወገኖቻችን ችግር ነው፣ ብሶት ነው። የት ሂደን እናወራዋለን፣ የት ሂደን እናገረዋለን የሚለውን ነገር ስላስጨነቀን በምንችለው ሚንስ በምንችለው አጋጣሚ ባሉት ሚዲያዎች በምናምናቸው ሚዲያዎች እና ወገኖቻችን ይደርሱላቸዋል ብለን በምናስባቸው ደጀኖቻችን ነው ሂደን ይህን ነገር ለማውራት አሰብን። እናንተም አንዱ አካል ናቸው የዚህ እና ለዛም ነው መተን ለመናገር ወደድኩ ማለት ነው። በመጀመሪያ ደረጃ እንደውም እስማኤል ትምህርት ላይ ስለነበረ ብዙም ነገር አልተመለከተም፣ ብዙም ነገር አላየውም። ሞሮፍ ችግሩ ከተጠነሰሰ በኋላ እና እስፔሻሊ ከወልዲያ በኋላ ያለው ችግር ከባሰ በኋላ የእርዳታ ፕሮግራሞችን ወይም እርዳታ ማሰባሰብ ሂደቱ የሚጀምር መጀመሪያ አካባቢ እኛ ነበርን እና ሙስ ወደ 15 ዙር አካባቢ አልሐምዱሊላህ ረቢል ዓለሚን እርዳታዎችን አድርሰናል። በሚገባ ቪዲዮዎችም ተለቀዋል፣ አይታችሁታል። ችግሩ ሚዲያ ላይ እንደሚወሩ አይደለም። ሚዲያ በጣም ውሸታም ነው፣ ሁለቱን ስነግር ኮምፕሊትሊ ውሸታም ነው ሚዲያ። ለእናንተ ስክሪን ላይ የሚያሳያችሁ ነገር የወገኖቻችን ስቃይ ኢምንት ነው፣ በጣም ጥቂት ነው፣ በጣም ትንሽ ነው። ከዛ በላይ ግን ያልተወሩና ያልተነገሩ ብዙ ብሶቶችና ሮሮዎች አሉ። በየቀኑ ተፈናቃይ ቁጥር እየጨመረ ነው የመጣው። እሱ እስማኤል ቅድም እንደተናገረው ፖለቲካው ራሱ እዛው ይወጣው፣ ፖለቲካው አካል ማለት ነው። እኛ ወገኖቻችን ስቃይ ግን በጣም ውስጣችን አሞታል። ምንችለውን አደረግን። እርዳታ ደግሞ የተሰባሰበ የነበረውና እየረዱ ያሉ አካላቶች እውነት ለማውራት አረብ ሀገር የሚገኙ እህቶች ናቸው። ሽንት ቤት አጥበው ፎቅ ላይ ወታቸው ወርደው ኩላሊት በሽተኛ እየሆኑ የሚያመጡትን ገንዘብ ለወገኖቻቸው ሳይሰስቱ ሰጡ፣ እስከ ዛሬው እለት ድረስ ማለት ነው።
ማንም ሌላ አካል ሳይረዳ እነሱ ነበር ሲረዱ የነበሩት። ግን ይቺ እህት ብዙዎቹ አረብ ሀገር የሚገኙ እህቶቻችን ወንድሞቻችን የወሎ አካባቢ ሰዎች ናቸው፣ የወሎ አካባቢ ማህበረሰቦች ናቸው። ነገ ከነገ ወዲያ ወገኖቻቸው እንዴት አድርገው ነው ሲያቋቁሙት የሚችሉት? ዛሬ ለተፈናቃዮች ገንዘብ በመስጠት ያላቸውን ነገር ሁሉ ጨረሱ። ነገ ከነገ ወዲያ እናቷ አባቷ ወይም እናቷ አባቱ ቤተሰቡ ችግር ላይ ቢወድቁበት ከየት አምጥቶ ነው መልሶ ሊያቋቁማቸው የሚችለው? ይህ ውጭ የሚገኝ ማህበረሰብ፣ ውጭ ያለው ማህበረሰብ የትም ድረስ ብር ቢሰጥ ከዚህ በላይ ግን ማስቸገር አያስፈልግም። እውነት ለማውራት ካላቸው ላይ ያላቸውን ነው ይሰጡ ያሉት። እንደውም እየለመኑ ሁሉ ካሰራዎቻቸው ወላሂ ነው የምልህ፣ እየለመኑ ሁሉ ካሰራዎቻቸው የሚችሉትን ያክል ገንዘብ በመላክ ወገኖቻቸውን ረድተዋል፣ የሚችሉትን አድርገዋል። ዛሬ ላይ ግን ጥሪ ማስተላለፍ እንፈልገው፣ ባለሀብቱ የት ነው ያለው? የደሴ አካባቢ ባለሀብት፣ ወልዲያ አካባቢ ባለሀብት እኮ አዲስ አበባ ተቀምጧል። ከአዲስ አበባ ውጭ የተለያዩ ክልሎች አለ። ይህን ጥሪ እየሰማ ዝም የሚል ካለ እኔ አላውቅም። የወገኑ ስቃይ የሚያሳስበው የትኛውም ባለሀብት ሰላም ሲሆን ነው ያንተ ንብረት ወይንም ያንተ እንቅስቃሴ ንግድ ሊሸጥልህ የሚችለው ሊለወጥልህ የሚችለው። ሰላም ከሌለ፣ ወገን ከሌለ፣ ህዝብ ከሌለ የምትሰበስበው ንብረት ወይም የምትሰበስበው ነገር ዋጋ ቢስ ነው። ባለሀብት ዛሬ ሰውን ልታሳየን ይገባል። እኛ የምንፈልገው ነገር ወገኖቻችን እንድትረዱልን ነው። እዛ በጣም በሚያሳዝን ሁኔታ ቪዲዮ ላይ ስክሪን ላይ እንደምትመለከቱት ጅብ ጋር ተፋጠው ነው የተቀመጡት። ጅብ ጋር ተፋጠው እዛ የጦርነት ድምፅ የመድፍ ድምፅ አረብሿቸው፣ አሁን ደግሞ ጫካ ላይ አርፈው ወይም ሜዳ ላይ አርፈው ጅብ እየጮኸ እያስጨነቃቸው ነው የሚገኙት። መች ነው ማህበረሰቡ ሊነቃ የሚችለው? ነገ ከነገ ወዲያ አዲስ አበባ ከመጡ በኋላ ወይ የሆነ ቦታ ከመጣ ችግር ከተፈጠረ በኋላ ብትነቃ ዋጋ የለው። እዛ ያለው ማህበረሰብ ወገንህ ነው፣ ደምህ ነው። ኢትዮጵያ በመሆኑ ብቻ ልትረዳው ይገባል። ይሄ ሰው በመሆናችን ብቻ ሊሰማን የሚገባ ነገር ነው አይደል? ትክክል። የግዴታ የኛ ወገን የኛ ቤተሰቦች መሆን የለባቸው? የግዴታ እኛ ላይ ሲደርስ ብቻ መንቃት የለብንም ብዬ አስባለሁ። ትክክል። ማንኛውም ልጅ የሚሰማው ነገር ነው። የሚገርም ነገር አንዳንድ ቦታዎች ላይ በምትሄድበት አጋጣሚ እንደዚህ እርዳታ ለመስጠት የተለያዩ ቦታዎች እንቀሳቀሳለን እና በምንቀሳቀስባቸው አጋጣሚዎች የሚጠይቁ ጥያቄ በጣም ትንሽ ጥያቄ ነው። ልክ ልትረዳቸው ስትሄድ እኔ አልሐምዱሊላህ እኔ ችግር የለብኝ ተመስገን ይለዋል። ከእኛ በላይ ደግሞ ጦርነት ቦታ ላይ ለሶስት ወርና ለአራት ወር ውሃ ያላገኙ ማብራት ያላገኙ ምንም መሰረታዊ ነገሮችን ተወሱ ነገር ዋና ነገር ነው አሳስ ነው ውሃ ያላገኙ ወገኖቻችን ቤተሰቦቻችን አሉ። ለእነሱ ሂዱ፣ እነሱ እየተጎዱ ለዛኛው ሂዱ እያሉ የሚልኩ ማህበረሰቦች ናቸው። እኔ የወሎ ማህበረሰብ እንዴት አድርጌ እንደምገልጸው አላውቅም። ሁሉም ማህበረሰብ ያውቀዋል። የወሎ ማህበረሰብ እቤቱ ሂደህ በሞት እያለ የሚያጎርስ ነው። በወሬ ብቻ ሳይሆን በተግባር በሞት ያለውን ነገር ከቤት አውጥቶ የሚሰጥ ሳይሰስት ቤቱን ክፍት አድርጎ እንግዳ የሚቀበል የሚያስተናግድ ማህበረሰብ ነው። ዛሬ ላይ ግን የወሎ ማህበረሰብ ሁሉም ዘንግቶታል ማለት ይቻላል። እኔ ከተማ እዚህ ወደዚህ አካባቢ ወደ አዲስ አበባ አካባቢ የመጣሁበት ዋናውን ታርጌቱም በዚህም ጉዳይ ያሉትን ዩቲዩበሮችን እንቅስቃሴ ለማድረግ ነው። ሌላም ስራ ነው የመጣሁት እና እዚህ አካባቢ ስትመጣ በቃ ሰላም እንቅስቃሴ ነው። ስላለው ነገር አይወራም፣ አይነገርም። እና እዚህ ያለው ማህበረሰብ ሀቂቃ ጀነት ውስጥ ነው ያለው ማለት ይችላል። ምንም ነገር እኮ አያውቅም። ምን ይሰማል ማለት ነው። ሚዲያዎች አልተናገሩም ስለዚህ ጉዳይ። ማህበረሰቡ አልፈረደበትም። ሚዲያዎች እውነታውን የሆነው ነገር አልዘገቡለትም፣ አልተናገሩትም። ስለዚህ ምንድን ነው የሆነ ያለው ነገር? እዛ ህዝብ እያለቀ፣ እዛ ህዝብ እየተራበ፣ እዚህ ደግሞ ሰው ሌላ ታሪክ ውስጥ ገብቷል። ሌላ ምንም ነገር እንዳልተፈጠረ እንቅስቃሴ ያለው ይንቀሳቀሱ፣ ሰላም ይሁን፣ እኛ ደስ ይለናል። ግን አትሊስት ያንን ነገር እየሰማህ እንቅልፍ የሚወስድህ ከሆነ ችግር አለ ማለት ነው። እንደ ሃይማኖትም ኢማንህንም የሚፈታተን ነገር ነው። ወገንን ስታስብ፣ እዛ ያለው ማህበረሰብ ስታስብ ሁሉ ነገር ይስተካከልና እና በዋነኝነት ባለሀብቶች፣ ገንዘብ ያላችሁ ኤንጂዎች የምትሆኑ ትችላላችሁ፣ የግል ድርጅቶች የምትሆኑ ትችላላችሁ፣ የዓለም አቀፍ ማህበረሰብ በተለያዩ ቋንቋዎች እየሰራችሁ ዩቲዩበሮች ካላችሁ ልክ ላይክ ቪዲዮዎች በምሰሩበት አጋጣሚ ቀሚሆን ከፊት የሚሆን ከኋላ የሚሆን መጨረሻም ላይ በምችሉት ቋንቋ የግድ አማርኛ ብቻ ላይሆን ይችላል፣ በአረብኛ፣ በእንግሊዝኛ በምችሉት ቋንቋ ለዓለም አቀፍ ማህበረሰብ የወሎ ማህበረሰብ እየተራበ ነው የሚገኘው። ሲሰጥ የነበረ ሲያበላ የነበረ ሲያጎርስ የነበረ ማህበረሰብ ዛሬ ላይ ግን የእናንተን እጅ እየተመለከተ ነው። ብዙዎቹ የሚገርም ነገር አገራቸው ወልዳም ያሉት ራያም ያሉት ቆቦም ያሉት ሀራም ያሉት እስካላመጣ ድረስ ያሉት ብዙዎቹ ባለሀብቶች ናቸው፣ ወይም ገንዘብ ያላቸው ናቸው። እንትንም እርሻም አላቸው ምንም አላቸው። አሁን የሚፈልጉት ሰላም ሆኖላቸው ለቤተሰቦቻቸው እንዲመለሱ እንጂ ተረጅ መሆን አይፈልጉም። የወሎ ማህበረሰብ የሚሰጥ እንጂ ከማንም እርዳታ የሚቀበል አልነበረ።
ግን ያለው ሁኔታ አሁን ያለው ሁኔታ እነሱ አፋቸው ማውጡተው እንዲናገሩ ያደረጋቸው ነገር ችግር ረሃብ ነው። ረሃብ ደግሞ ግዜ ይሰጥ ከሰጣችሁ ዛሬ ይሰጡ ነገ ከነገ ወዲያ ቤተሰቦቻቸው ከተመለሱ በኋላ ልትረዱ መኪና ይዛችሁ ብትመጡ አይጠቅምም። አንፈልግም። የምንፈልገው አሁን ነው በችግራችን ሰዓት እንደርሱልን ነውና የማስተላልፈው መልእክት ይሄ ነው። ሌላም ጠይቃለሁ። በዚህ ጉዳይ ላይ አሁን የሚንቀሳቀሱ በጣም ብዙ እንትኖች አሉ፣ ስብስቦች አሉ። እናንተም ከነዛ አንዱ ናችሁ እና አንዳንድ ሰዎች ብዥታ የሚሆንባቸውን ጥያቄ ያነሳሉ። በትክክል የሚሰበሰቡ ይላካል፣ ከውጭ ይላካል። ከዚህም በጣም የተለያዩ የእርዳታ ድርጅቶች እየወሰዱ ሲሰጡ ይታያሉ እና እዛ ትክክለኛ ለወገኖቻችን ይደርሳሉ የሚል ጥያቄ ብዙዎች ጋር ይመጣል። ከዚህ ጋር ተያይዞ እናንተ የምታነሱት ነገር ምንድን ነው? ኦኬ፣ ከዚህ ጋር ከእርዳታው ጋር እና ዲስትሪቢዩት የማድረግ ወይም ማሰራጨት ስራው ጋር በተገናኘ እኛ ብቻ አይደለም እርዳታውን ማሰባስበን የምንሰጠው። ብዙ ድርጅቶች ወይም ብዙ የግልም የተለያዩ እንትኖችም ይሰጡ ያሉ አሉ። ግን ሌሎችን ወክዬ የምናገር ባልችልም፣ ነገር ግን እኔ በዙሪያ ያሉት እና እኔ ራሴን ጨምሮ በዙሪያ ያሉት ወንድሞች ግን ይህን ነገር በትክክል በተገቢ ቦታ እያደረሱ እንደሆነ መናገር ይችላሉ። በዙሪያ በኩል የሚገኙ የተለያዩ ወንድሞች አሉ፣ ጠንካራ ሆኑ የወሉን ችግር ከታች ጀምሮ ገና ከችግሩ ጀምሮ እስካሁን ድረስ በመከታተል ሰብአዊ ድጋፎችን ሲያደርጉ የነበሩ አካላቶች አሉ። በእነሱ በኩል የሚሰጡት ድጋፍ በእርግጠኝነት 100% እንደሚደርስ ነው። ለምሳሌ ያክል በሰሞኑ እንደውም ብዙዎቻችሁ ቪዲዮዎችን የተመለከታችሁ ነው፣ አህመድ ወሎ ቲዩብ ላይክ ኡስማን ደሴ አካባቢ የወጣቶች እንቅስቃሴ ሲፈጠር የነበር እሱ አለ። ሌሎችም የተለያዩ ወጣቶች አሉ፣ በትክክል ትረስት የሆኑ ታማኝ የሆኑ የሚያደርሱ ማለት ነው። ለዚሁ ፐርፐዝ ብሎ ነው ከተለያዩ ከሳውዲ መጥቶ እዚህ ወሎ ሂዶ ሌላ ምንም ጉዳይ ኖርታል። ኢቨን ቤተሰቦችን ሁሉ ሳያገኝ መጀመሪያ ሄደው ደሴ መጥቶ ተፈናቃዮችን ያገኘው ከሳውዲ ቀጥታ መጥቶ ቤተሰቦችን ለማግኘት ነው። ደሴ እንትኖችን የተፈናቃዮች ለማግኘት ነው ደሴ ቤተሰቦችን ዘሎ ከሚሴ ማለት ነው። ይህ የሚያደርግበት ምክንያት ምንድን ነው? የወገኖች ጉዳይ አሳስቦት ነው። ሁሉም እንደዚህ የሚያስብ ቢሆን ሁሉ ጥሩ ነበር። ላይክ አሁን ገንዘብ ይሰባሰባል በአንዳንድ በኩል፣ ግን በትክክል የማይደርስ ሊኖር ይችላል። ለዚህ መፍትሄው ምንድን ነው? የሚሰጡት አካላቶች በሚታመኑ ትረስት በሚደረጉ ድርጅቶች፣ የሃይማኖት ተቋማቶች ሊሆኑ ይችላሉ፣ በእነሱ በኩል በመላክ እርዳታቸው መሰራጨቱን የሚያመላክቱ ፋክተር ሊሆን ይችላል። ደረሰኝ፣ እቃው የተገዛበት ደረሰኝ፣ እንዲሁም የቪዲዮ ማስረጃዎችን መቀበል እንዳይዘነጉ። መጀመሪያ ማን ነው የሚለው ካረጋገጡ ማቴሪያልስ ቢመጣ ለምሳሌ አልባሳት ወይም በዋናነት አሁን ምግብ ነው፣ የምግብ ጉዳይ ነው እያሳሰበ ያለው የምግብ ጉዳይ ነው። እንዲህ ፓኬት የተደረጉ ዱቄቶች ሊሆኑ ይችላሉ፣ ዘይት፣ እነዚህ ነገሮችስ ቢያመጡ መቀበል የሚችሉበት ሚንሳል አለ? ለምሳሌ አክል አሁን እንደዚህ ልብስ፣ ህጻናቶች ዳይፐር፣ ወተት ምናምን እንዲህ አይነት ነገሮች በቃ ከመጡ በቀጥታ ችግሩ የት ቦታ ላይ እንዳለ ስለሚታወቅ ዳታዎች አሉ። እዚህ ካምፕ ላይ ይሄ ጥረት አለ፣ እዚህ ካምፕ ላይ ዳታዎችና መረጃዎች ይደርሱናል እና በቀጥታ የመጡትን ዳታዎች ለተቸገሩት በጣም በጣም ደሩሪ ለሆኑት ወይም ኢመርጀንሲ ለሆኑት ካምፕ ወስደን የምንሰጠው ማለት ነው። አንዳንድ ካምፖች ላይ ለምሳሌ ይሞላና ኤክስትራ የሚፈልጉ አሉ፣ ለእነሱ አይሰጥም። የሚሰጠው ስፔሻሊ ህጻናቶች ያሉበት፣ ሴቶች ያሉበት፣ እንዲሁም አቅመ ደካሞች ያሉበት ካምፕ ነው የሚሰጠው። ሌሎች በጣም ወጣቶች ያሉበት እንዲህ ያሉበት ቦታ ትኩረት ብዙ አይሰጠውም። በዋነኝነት ምክንያቱም ህጻናቶች፣ ሴቶች ወጥተው መናገር የማይችሉም ቢወጡ ራሱ ጉዳት የሚደርስባቸው ብዙዎች አሉ። አራስ አሉ፣ ለምሳሌ አራሶች አሉ፣ አንድ ወር ጨቅላ ያዙ ምናምን አሉ። እነሱ አሁን ህጻኖቹ ይዘው ቢወጡ ንፋስ ይመታል እና ብዙ ጉዳት አለ እና ለእነዚህ በዋነኝነት መድረስ አለበት፣ ለህጻናቶች፣ ለሴቶች እና ለአዛውንቶች ማለት ነው። ለእነሱ ደግሞ የት ናቸው ያሉት የሚሉት መረጃዎች ስላሉ በቀጥታ እርዳታዎች ሲመጡ ኮሚኒኬት የምናደርጋቸው የሚሰጧቸው አድራሻዎች አሉ። ትረስ የሚደረጉ የሚታመኑ ወንድሞች አሉ እና እነሱ ጋር አገናኝተናችሁ አብረን ሂደን የምናስረክብ ነው የሚሆነው ማለት ነው። ቪዲዮም ላይ ከዚህ በፊት ብዙ ቪዲዮዎች ላይ እኔም ለቅቄ ነበረ። ወንድሞች አሉ ከጎን ሆኖ እኛ የምናመጣውን እርዳታ የት ቦታ መሄድ አለበት፣ ምን ያክል እርዳታ ሰው መግባት ያለበት፣ ግማሹ ሴት ነው ግማሹ የት ነው መከፋፈል ያለበት የሚሉትን የሚያማክሩ ወንድሞች አሉ፣ አሚሮች አሉ። እና አሚሮቻችን ጋር ሆነ ተማክረን ነው የምንሰራው፣ ብቻችን የምንወስነው ውሳኔም አይደለም። እና በዚህ በኩል ሸርክ የለው ማለት በእኛ በኩል በተለያዩ ወንድሞች በኩል የሚመጣው ነገር እንደሚደረስ እርግጠኛ ነን። ሌሎችም ወኪ የምናገራችን ምናልባት እኔ የሚጨምረው ነገር ምንድን ነው፣ አንዳንዴ እሺ አሁን የወሎ ህዝብ ሊረዳ ነው፣ እርዳታ የሚሰጡ ሰዎች ይገኛሉ ምናምን፣ ግን እስከ መች ነው እየተረዳ የሚቆየው የሚለው ደግሞ ሌላ የሆነ ውስጤ ውስጥ የሚመላለስ ጥያቄ ነው። ላይክ ከመጡ ከቤታቸው ከወጡ 2 ወር የሞላቸው ሰዎች አሉ። እኔ ማለት
አንዳንዴ በቃ ሂደህ ካላየኸው ቦታው ላይ ተገኝተህ የሆነውን ነገር ካላየህ እናቶቹን ካላየህ ምናምን ፊል ልታደርገው ትችላለህ። ግን በቃ በሚፈለገው ደረጃ በቃ እንደማየት አይሆንም። እና እኔ ለምሳሌ አንዲት እናት ሲናገሩ ይሰማዋቸዋል፣ በጫካ በኩል ስንመጣ ልጅ አለ መቼም አንተ በደንብ ፊል ታደርገዋለህ፣ በጫካ በኩል ስንመጣ ልጆቼን ቀበሮዎች ሊነጥቁኝ ብለው ምናምን ብለው እንዲህ ልጅ አቅፈው ሲያወሩ እንዲህም ባየተናነቃቸው ማለት ነው። እና ህፃናት ሁላ አንዳንዴ ገብተህ ስትወጣ ምናምን እንዲህ ይዙሃል፣ ምንድን ነው ምናምን ስትል እንዴ ቁርስ አልበላንም እኮ ላይክ ቁርስ መብላት ለህፃናት ላይክ ምግብ የለም እንዲህ አይነት ነገር ነው። ላይክ ምግብ አለመኖር አይችልም የሚል አይነት ማይንዳቸው በዛ መልኩ ነው ሴት የተደረገው። ላይክ እንዴት ምግብ አይኖርም እንዴ እኛ እኮ ህፃናት ነን ሰርተናና በጣም አይነት ነገር ነው የሚጠይቁህና ለዛ መልስ ሳትችል ስትቀር ደግሞ የሚሰማህ ስሜት ቦታው ላይ መሸሽን ትመርጣለህ። አንዳንዴ የምታየው ነገር በጣም ይረብሻል። ታክሲ ውስጥ ትገባለህ፣ ሰው እንደዚህ እንደዚህ ሆኜ እኮ መጣሁ ነው የሚለው። ከሌን እኮ ገደሉት ይላል ታክሲ ውስጥ እየሰማ ሊቀመንበሩ ከሌን ታውቀዋለህ፣ ሞቶ እሱ ሬሳው ላይ የት እንዳለ አይታወቅም ይላል የሆነ ሰው። ታክሲ ውስጥ የሚረዳዱ ሰዎች ሁላሉ ወንድምህ እኮ ቦቷል። ልክ ኤሪያው ላይ ይሄ ሞት የሚባለው ነገር በጣም ቀሏል ቱ ቢ ሆነስት። ሰውም ያን ያክል ሞት የሚያስደነግጠው አይደለም። ምክንያቱም የሚሞተው አንድ ሁለት ሰው አይደለም፣ ወንድሙን አት ዘ ሴም ታይም እህቱን ምናምን ቀብሮ እየመጣ እህቱን ወንድሙን ቀብሮ ቤት ንብረቱን ብዙ ነገሩን ጥሎ መጥቶ ወሎ ላይ መተ ደግሞ የምሳ እንኳን ሲያጣ ደግሞ በነገራችን ላይ ሰዎቹ ልክ እንደኛ የሚያምር ላይፍ የሚኖሩ ሰዎች ናቸው። ወዛቸው ስታይ እንዲህ ደስ እንደሚል ጽድት ያሉ በቃ አሁን አንዳንዴ ጫት የሚቀሙባቸው ኤሪያሎች አሉ። በቃ ከሰዓት ቁጭ ብለው በቃ ዱዓ ምናምን በሚል መንፈስ የሚያስቡ ሰዎች ናቸው። ያን ላይፍ የለመዱ ሰዎች ናቸው። እና እነኚህ ሰዎች መጥተው ተረጂ ሆነው አንዳንዶች ኢቭን ሀያ ይዛቸዋል። የለም እንትኑ ልምዱ የለም ገባህ፣ አልኖሩትም ያን ሀያት። እና ታዝናለህ። ያንተ ላይፍ ነው ይመስልህ፣ ስለ ያንተን ፊገር ነው የምታየው ነገ ጠዋት አንተ ላይ የሚሆነውን ነገር ፊገር ነው የምታየው። እና ብዙ ሰው አይደለም ማለት በቃ ፊገሩን ያንተን ምስሉን ነው የምታየው። ነገ ጠዋት የእኛን ፈንታ ነው የእኛን እጣ ፈንታ ነው የምናየው። እና እንደው ካልታየ ብዙ አንረዳውም። እና አቅሙ ያለም መቼም አላህ ሱብሃነሁ ወተዓላ አንዳንዴ ከአቅምህ በላይ እንትን አይልህም፣ አይጠይቅህም። ይሄ ፊትና ለእኛም ሊሆን ይችላል። አንዳንዴ ነጃ ላይ ነጃ ጥሩ ቦታ ላይ ላለነው ሰዎችም ሊሆን ይችላል። አላህ ኤዘር እነሱን እየፈተነ ነው እሱ የሚታወቅ ነው። ግን እኛም እስኪ ለወንድሞቻቸው በተቸገሩ ሰዓት ምን ያክል የሚደርሱ ሰዎች ናቸው፣ እኛም ፈተና ላይ ነን ማለት ነው። ፕላስ ቱዛት ደግሞ አላህ ስብሃነ ወተዓላ አንዳንዴ ካልቻልክ መስጠት ካልቻልክ ይሄ ወላ ሑባ አላ ጣዕሚል ሚስኪን ሚስኪኖችን መርዳትን መተባበርን ፕሮሞት የማያደርጉ ሰዎችም ኑሯቸው ከማይሰሩት ውስጥ ይካተታሉ። መረዳዳትን መደጋገፍን ፕሮሞት ማድረግ መቻል ይህ የሚለቀቀው በሶሻል ሚዲያ ላይ እንረዳዳ፣ ወሎችን እናገዝ፣ የተቸገሩት ምናምን ሲባል እሱ ጥሩ አማን ቦታ ላይ ስለሆነ ስኪፕ የሚያደርግ ሰው ይኖራል። ይሄም ሰው ኖሮት ከማይረዳው ተለይቶ አይታይም። ስለዚህ ፕሮሞት ማድረግ ማስተዋወቅ መቻለ መረዳዳቱ ያለውን ችግር አውጥቶ ባሳየትም እስፔሻሊ እንደ ሀገር ከተቻለ ሜንስትሪም ሚዲያዎች ስንዴ ምናምን እያሉ ሙድ ከሚይዙብን በደንብ እዛ ያለውን ነገር ቢያሳዩ መልካም ነው። ያም ካልተቻለ ደግሞ ኢስላሚክ ሚዲያው ላይ ያለው በደንብ ምክንያቱም ዋንስ የወሎ የገጠር መሻይኾች ናቸው መቼም ዋንስ ሲነሳ በርካታ ነገራቸው የሚነሳው እና እነዛ ሰዎች በርካታ ሐሪማዎች እነ ኡስታዝ አደምን ብጠይቅ ታዝናለህ። ድርሶች መጥቶ ያለቅሳሉ። እኛ እንደዚህ ወላሂ ሶስት ቀኔ ደውለው ለአደም ሶስት ቀኔ ከበላሁ አራት ቀኔ ከበላሁ የሆነ ምግብ ቢያንስ የሚሉ አሉ ደውለው ማለት ነው። ይህ ኪታቡ ምናምን ኢትስ ኦኬ ሊቃጠል ይችላል ያመሃል ግን ቢያንስ ኢስ ማቴሪያል ነው ነገ ጧት ገዝተን እንተከዋለን ትላለህ። ግን እዚህ ጋር የሰው ልጅ ነፍስ አለና ያም ቢሆን ካልታየ አስቸጋሪ ነው። እና እባካችሁ አቅሙ ያላችሁ ወንድምና እህቶች ጊዜው አሁን ነው፣ ያልፋል። ሁሉም የመጣ መውጅ በሙሉ የመጣ ማዕበል በሙሉ ያጠፋውን አጥፍቶ ያልፋል። ግን ነገ ጧት ራስን ነው የምትወቅሰው። ያኔ እንደዚህ ሲሆን ምን አድርጌያለሁ የሚል ጥያቄ ይመጣልና ያኔ ደግሞ መልስ የምንሰጠው ያኔ ሳይሆን አሁን ነው።
ስለዚህ እንደው በቻል ነው አቅም ድረስ ምን ይችላል መልካም ነው ላይከሊፍ الله نفسن الا وسع ከቻለቹ በላይ ደግሞ ያስቀድዳትም እኛም ነው የቻል ነው ነው ያረግን ያለ ነው እኔ አሁን ባለሁበት ስታተስ ማቴሪያል የሆነ ነገር አርግብትሪ አቅም ላይ ኖር እንችላል ግን እንደዚህ ወጥቶ ያለውን ነገር መናገር ደግሞ ቻልኩኝና ሁላችንም በቻል ነው አቅም بنደጋገፍ የመጣውን ነገር መሻገር እንችላለን ያስባለሁ መጨመር ያለበት ነገር ምንድነው ለምሳሌ አክል ቆቦ አካባቢ ያሉ ወገኖቻችን ድምጻቸውን ጠራሽ ከሰማን ሙስ አራፋ ካራፋ ጀምሮ እስካሁን ምንም ነገር የለም ድምጻቸው ወደ ሐራ አካባቢ ምንም ነገር የለም ድምጽ የለም ረጎብያ አካባቢ ምንም አይነት ድምጽ የለም ወልዲያ ምንም አይነት ድምጽ የለም እንዴ በጣም ማለት እኔ ግራ ይገባል እኔ ምሳሌ ኤግዛምፕል አንድ ኤግዛምፕል ላንሳ ከራሴ ከቤተሰብ ሲነሳማት ነው አያቴ ወልዲያ አለች ድምጿን ከሰማን والله ምንም ነገር ሶስት ወር ድፍን ምንም ነገር የለም ሙት ትዳን ማቀው ነገር የለም ደም ግፊት ታማሚነት መዳኒት ብትጨርስ ምን እንደምትሆኑ እኔ አንድ ቤተሰብ ልጅ ግሬ የለም ኖርማል ግን እንደዚሁ ብዙ ቤተሰቦች ልጆቻቸው ውጭ ያሉ እናቶቻቸው ሁን በዛ ያለ ሲቹዌሽን ያሉ ምንድነው የሚሆኑት ስደት ላይ ሆነው ይሄን ነገር ሲሰሙ ገና ወደ ወልዲያ ሲከፈት ብዙ ወርዶኩ ይኖራል አያተ ወረቆ ቦ ሲከፈት ብዙ ወርዶ ይኖራል እኮ አሁን ውስጣችን ስሜት ውስጥ ላይ ያለቀስን ከላይ ነው እየሳቅን ያለነው ጠንካራ ለመሆን እየሞከርን ያለነው ነገር ግን ነገ ከነጎዳ እነዚህ ሀገራቶች ሲከፈቱ የትኛው ማጋጣሚ ነው ቢከፈት ብዙ ወሮችን ሰማለን ብዙ ሚዲያ ማያወጣቸው ጉዶች ይኖራሉ ከዛ ይመጡ ሰዎች ይነግሩን እኮ የዝናብ ውሃ ተፈልቶ ቢሸጥበት ሀገሩ ማን ወልዲያው ዘይትኛ ማርያም 500 600 ይገዛሉ 1500 ብር እየተሸጠ ነው ሻማ 200 ምናምን ብር እየተሸጠ ነው ማውራት የለም ነገ ጨለማ ውስጥ ማለት ሻማ 200 ብር እኮ በዚህ ሰዓት ለነሱ እንዴት ነው እንደሚያገኙ ስራሶ 200 ምን ማካያት ምናምን ነው ማይሆን ቦታ ሄደን ተጣበታለን የሆነ ሆነ ነገር ማለት ነው በስቶፕ ማለት ነው እዛ 200 ብር እንዴት ነው እንደሚገኝ ራሱ አላሁ አዕለም ብዙ ሰው ጥሬ ገንዘብ ሳይዘጋጅ ነው ችግር የመጣበት ብዙ ሰው ቤቱን አስቤዛ ሳይሞላበት ነው ችግር የመጣበት ከሆነም ሆነ እሺ ግን እርዳታ ለምድር ማይገባላችሁ በቃ በዚህኛው በኩል ይሁን ብቻ ሰባዊ እርዳታ ጠቡ እንዳለ ሆኖ ግን ህዝብ ማለቅ እንደበት ወይ ፖለቲካ ጉዳይ አይደለም ይሄ ሰባዊነት ጉዳይ በቃ ተራሱ ሰባዊ ጉዳይ ነው ይሄ ሰው መሆናችን ብቻኛ መድረስ ያለብን ትክክል አሁን ሰባዊ ድጋፉ በምን ሚንስ ይدرس ብሎ የሚያነሱ ጥያቄ ደግሞ አለ እንግዲህኛ በመንግስት ቦታ ላይ ሆነን እንደዚህ እንደዚህ ማለት አንችልም መንግስት ግን በየትኛው ሚንስ ይሁን ለወገኖቻችን እርዳታ የሚገባበት መንገድ ያመቻችልን ባጭር ጊዜ ውስጥ ካልሆነ ግን ቤተሰቦቻችን እናጣለን ከዚህ በኋላ አንድ ወር በጣም ብዙ ነው የሳምንት 15 ቀን የሚቆይ አይመስለኝም ምክንያቱም ያሉ በሲቱዌሽን ከዛ የሚመጡ ሰዎች እኮ ሾልከው እንደሚነግሩን ከሆነ ከባድ ነው ሰው ህዝቡ ረሃብ ላይ እየወደቀ ነው ያለው ወጥቶ የምናውቃቸው ሰዎች የሚገርም ነገር ከዛም የሚመጡ ሰዎች ሲነግሩን መምህሩ ነው የምታውቀው ሰው ዩኒቨርሲቲ ሌክቸር ነው የምታውቀው ሰው ተሸካሚ ሆኖ ብር ለማግኘት የለመነ ማለት ነው። ልብ የሚነኩ ነገር ወሎ ላይ ያለው ክስተት አሁን የተከሰተ ያለው ክስተት በአንድ እግሩ አውቀ ነው ገብቷል ረሃቡ ገብቶ መንገዱ ተከፍቶ ብሎ እንደሚሆን ነው ግን ቤተሰቦቻችን ሳናገኝም እነሱም በረሃብ እያለቁ እኛም እዚህ ማድረግ የሆነ ነገር ኑሮን ማቀበል እየፈለግን ሚስ ተዘግቶብን ግን በጣም ከባድ ነገር ነው የሚሆነው ማለት ነው። ላይክ የሆነ ክስተቱ በህይወት ያለ አንተ ቂያማ መጥቶ እንደመደፋት ነው ቤተሰቦችን አተ በዛሬ የኛ ችግር የለውም አረብ ሀገር ያሉት አውሮፓ ያሉት ቤተሰቦቻቸው በዚህ ሲቱዌሽን ላይ የሚገኙት ምንድን ነው የሚሆኑት ስደት ምሳሌ ራሱን እየቻለ ከባድ ሆነ እንትን ነው ሀያት ነው ራሱን እየቻለ ደግሞ የቤተሰብ ደግሞ ናፍቆት የራሱን የሆነ ሀያት ነው የራሱ እየቻለ ጦርነት ላይ ሆኖ እናትና አባት ደግሞ ስደት ላይ ስትሆን ምንድን ነው የሚሆኑ ማለት ከባድ ነገር ነው ይህ ነገር ታሰብበት ይገባል በነጨማሪ መነሳት ያለበት ደግሞ የሐሪማዎችን ጉዳይ እያነሳ ነበር እኛ እንግዲህ እንዳለን መረጃ የተለያዩ ሐሪማዎች ጉዳት ደርሶባቸዋል ወደ ወረባቦ አካባቢ የሚገኙ የተለያዩ ሐሪማዎች የሚያውቁ ካሉ የደረሶች ማረፊያ ወይም ኪታብ ቂራት የሚቀሩበት ቦታ ነው ጉዳት ደርሶበታል እዛ ያሉ ደረሶች ደግሞ ወደ ደሴም ወደ ተለያዩ አካባቢ ተሰደዋል የሚበሉት የሚቀምሱት ነገር የላቸውም ይህንን ይዞ ደግሞ የስተባበር የሚገኝ ወንድማችን አደም አለ ወይም አደሚና ሚዲያ ዳና ፕሮዳክሽን ማለት ነው በሱ በኩል የምትፈልጉት መረጃ ማግኘት ትችላላችሁ እሱ
ይህን ስራዬ ብሎ የሀሪሞችን ጉዳይ የተሯሯጠ ነው የሚገኘው። የሚበሉት የሚቀምሱትን ነገር የላቸውም። ምናልባት ሶስት ቻናል ላይ ገብታችሁ ብትመለከቱት እስቲ ስክሪን ላይም ታሳያችሁ ትችላለ። ደረቶቹ እያለቀሱ ነው። ከፊታችን ሰው እየተረሸነ ነው። አይተናን አምስት ሰው ተረሽኑ ከፊት አይቻሉ ያለ አንድ ትልቅ ደረሳ አለ። ኪታብ መቃጠል እና የተለያዩ ነገሮችን ለነዛኛው አካል ተራ ነገር ሊሆን ይችላል፣ ግን ለእነሱ ግን ሀያታቸውን ህይወታቸውን ከምንም በላይ እንዲህ አንድ ኪታብ ለእነሱ ትልቅ ዋጋ አለው እና ያ ነገር ተቃጥሎባቸው ሲመለከቱ ከባድ ነው እና ይሄ ነገር በየትኛውም ሃይማኖት በኩል የማይደገፍም ነገር ነው። እኛ እንደ ሙስሊም ይሄ ነገር ተቃጥሏል ሲባል የክርስቲያኖችን ቤተክርስቲያን መነካት የለበትም፣ የክርስቲያኖችን መጽሐፍ ቅዱስ መነካት የለበትም። እነሱም ሊጠበቅላቸው ይገባል። የእነሱም መሎክሲዎች የሚሆኑ ቄሶች የሚሆኑ ሊከበሩ ይገባል። ላይክ ደረሶችንና ሀሪማዎችን ይጠበቁ ስትል ያኛውን በኩል የተጎዱትን እርዳታ የሚያደርግ አካል ካለ እኛ እስካሁን ስላልሰማሁ ነው። ካለ ግን በየትኛውም ሚስ በሌላም ቪዲዮ ቢሆን አንተ የምታነሳው ትችላለህ። የተጎዳ ካለ እነሱም ሊካሱ ይገባል። እነዚህኞቹ ግን በጣም ሪሊ በቪዲዮም በፎቶም የተደገፈ ማስረጃም ስላለ ነው ተጎድቶ አሁን የሚያሉበት ሁኔታ ከባድ ስለሆነ ከመሞታቸው በፊትና ከፍተኛ ጉዳት ከመድረሱ በፊት የሀሪማዎችን ጉዳይ የደረሶችን ጉዳይ ተመልከቱ። አደሚናም ኮንታክት በማድረግ አድራሻውን አንተም ስለምታውቀው የሚጠይቁ ካሉ ለእነሱ በመናገር የእነሱን ጉዳይ ሊረሳ አይገባም። እና እስቲ እንደው በዚሁ አጋጣሚ አያይዛችሁ አሁን ይህንን ቪዲዮ ተከታትለው ድጋፍ ማድረግ የሚፈልጉ ባለሀብቶች፣ ግለሰቦች ካሉ እናንተን መርዳት ወይም ማግኘት የሚችሉበትን አድራሻ እዚሁ አጋጣሚ እንድታስተዋውቁ እድል ስጥ። አዎ፣ አዘ ሚዲያ ለምሳሌ አሁን እንደኔ እንደ ሚዲያ ነጃ ሚዲያ ራሴ ቁጥር አለኝ፣ አድራሻ አለ። በዛ በኩል በዋትሳፕ ቁጥር ኮንታክት ማድረግ ይችላሉ። ከዛ ባሻገር ደግሞ የሌሎችም ቁጥር አለ። የኔ ቁጥር ሰጥታለሁኝ፣ ከፈለክ ማስቀመጥ ይችላለ። የሚፈልጉትን መረጃና የሚፈልጉትን ሰው ማግኘት የሚፈልጉትን በዚህ ጉዳይ ሊሰሩ የሚችሉትን ለእነሱም ፕራይቬሲ አንዳንድ እዚህ ቁጥሩን ላይ ማስቀመጡን ከባድ ሊሆን ይችላል። ሌሎቹ ሰዎች ምናልባት ወይ አካውንትም ካለ ደግሞ አድራሻ ካለ እሱን ሰጠህና እሱን ይህን እርዳታ የሚቀበሉ አካላቶች ነው ወይ አድራሻ ሰጠህና እነሱን አድራሻዎች ታስቀምጥላቸዋል። ያን ተመልክተው መርዳት የሚፈልጉ ሀሪሞ ሌላ ነው፣ የወሎ ተፈናቃዮች ሌላ ነው፣ ያኛውን የያዘው ሰው ሌላ ሰው። የደረሶችን ጉዳይ የእሱን ቁጥር ለብቻ ታስቀምጥላቸዋል። የዚህ የወሎ ተፈናቃዮችን ደግሞ ለብቻ ታስቀምጥላቸዋል። ስክሪን ላይ ይቀምጥላቸው እና በዛ ቁጥር እርዳታ እንዲያደርጉ ወይም ድጋፍ እንዲያደርጉ የሚመለከታቸውም አካላቶች በቀጥታ ያገኟቸዋል። እነሱ ጋር ደውለው ምን ምን የሚያስፈልገው ነገር ቤት በኩል ነው ችግኙት ነገር ሁሉ ስለሚነግሯቸው ጭንቅ እንዳይገባቸው የሚታመኑ ወንድሞች ስለሆኑ ነገር ድጋፍ የሚያሰባስቡት ያን አድራሻ ስክሪን ላይ ባባ ያስቀምጥላችኋል። እሱ ተከትላችሁ የሚቻላችሁ ቅድም የቁርአን አያ አንስቶት ነበረ። አላህ ሱብሃነሁ ወተዓላ የማንችለውን ነገር ከአቅማችን በላይ አይጠይቀንም። ግን ቤት ቤተሰብ መቼም ያለው ሰው በልቶ ነው የሚያድረው። ከምትበላው ነገር ለምሳሌ መቶ ብር እኮ ቀላል አይደለም። ሁሉም እስኪ አዲስ አበባ የሚገኝ ማህበረሰብ ለምሳሌ መቶ ብር ለተፈናቃዮች ቢሰጥ፣ ለወሎ ተፈናቃዮች ለምሳሌ ቢሰጥ የሚቀንስበት ነገር አለ አይመስለኝም። መቶ ብር አንዱ ኪስ ነው የወጣው። አንተ ኪስ መቶ ብር ወጣ፣ አንተ ኪስ መቶ ብር ወጣ፣ ከሌላው ኪስ መቶ ብር ወጣ። ለእኛ መቶ ብር ቀላል ነው። ድምር ሲኖረው ግን ለእነሱ ሶስት አራት መኪና ሆኖ መረዳት ያገባላቸዋል። ባለሀብቱም ብዙ ብር እኳ አልተጠየቀም እኮ። አንድ ባለሀብቱም የለኝም ብሎ እንኳ መቶ ብር ቢሰጥ ሰጠ ነው የሚባለው። የመስጠት ትንሽ የለውም። ባለሀብቱም ቢሆን ሚሊዮን አልጠይቅም እኛ በዚህ ሰዓት ገብቷ ሚሊዮን የሚጠይቅበት ሰዓት አይደለም። ነገር ግን የአንድነት የሆነ አንድ ብር ነው የሚፈልገው፣ ወይም የአንድነት ብር የሆነ 50 ሳንቲም ነው የሚፈልገው። ያ ብዙ ዋጋ ስላለው ማለት ነው። ባዶ ከመቀመጥና ጾማቸውን ከሚሞቱ ሁላችሁም የምችላቸውን ነገር አድርጋችሁ ጥምረት ኑሮት ያ ነገር ደግሞ ወደ ተግባር ተቀይሮ የምናይበትን ጊዜ አላህ ስብሃነ ወተዓላ ቅርብ ያደርገው፣ እናንተ ልባችሁን ያራራው። እንግዲህ መታችሁም ደግሞ በይበልጥ ደግሞ እዛው በአካል ደግሞ የምትመለከቱም አላህ ያደርጋችሁ። ማየትና በሚዲያ መመልከትና በአካል ማየት ይለያያል። እኛ ስናወራ አሁን ቀለል አድርገን ነው ያወራን ያለነው ችግሩን፣ ግን እዛ ቦታ ላይ ስትሆኑ ደግሞ በአይናችሁ ስትመለከቱት አንድ ዋልታ ቲቪ ጋዜጠኛ በባለፈው እርዳታ ላይ እስከ ዛሬ ከ15 ቀን በፊት በነበረው እርዳታ እነ ኡስታዝ በጡር ምናምን መጡበት ማለት ነው። በዛ ላይ የተመለከትኩኝ የሚገርም ነገር ጋዜጠኛዋ የእናቶችን እንባ ሬክ ላይ ገብታለች፣ ሪካርድ የተደረገች ብሶታቸውን ሲናገሩ በቃ ማይኩን ጥላ ተንሰቅስቃ አለቀሰች። ማይኩን ጥላ እንደዚህ ተንሰቅስቃ አለቀሰች። ምንም ስለዚህ ጉዳይ ሰምታ አታውቅም። እውነት እንደው ያላችሁበት ሁኔታ ይሄ ነው። ክላሱ እንደወጣ ተመለከተች። የሚተኙ ሲሚንቶ ላይ ነው ቤቱ እንደዚህ ተቦርቦ አፈሩ ምናምን ይታያል። እንደዚህ ንፋስ ያስገባ ህፃናቶች አሉ፣ ጨቅላ ህፃናቶች አራሶች አሉ። ያ ስትመለከት
ጋዜጠኛዋ አልቻለችም በቃ ወላሂ ወርቃ እንደዚህ ተንሰቅስቃ ነው ያለቀሰችው። ሰው እንደገና ዙሩ አይዞሽ ምናምን ብሏት በአካል መምጣት ዋጋ አለው። ተፈናቃዮችን ጉዳይ በአካል ስትመጡ አሁን ከምታስቡት ወደ ተቃራኒ ሰው የምታገኙት እራታቸውን በዛው ልክ ታፈጡታለች። አሁን ላይ ግን ስላልተረዳችሁት እኔም አልፈርድም አለ። ስላልተመለከታችሁ ስናወራ ሚዲያ ላይ ቀልድም ሊመስላችሁ ስለሚችል በአካል የሚመጣችሁ በቪዲዮም የተመለከታችሁ ያሉትን ነገር ተረድታችሁ እራታውን አፍጡንልን ነው የምለው። እንግዲህ እኔ ያለኝ መልዕክት ይሄ ነው። መርሓባ። ብዙ ነገር ተብሏል። አንዳንዴ ይሄ ላይ ከሊፍ ላሁ ነፍሰን ላ ወሳዓሃ አላህ ነፍስን ከቻለች ውጭ ያስገድዳት ማለት በምትችለው ልክ ግን ያስገድዳታል ማለት ነው ይላሉ። አንዳንዱ ሰው አንዳንዴ አይን ያልችልም በቃ ምናምን ብሎ የእንትኑን ሌቭል ያወርደዋል። እና በገንዘብ ላንችል እንችላለን፣ ግን ሰው ፕሮሞት ማድረግ ላይ በደንብ ቢሰራ መልካም ነው። ያልደረሳቸው ምናምን ሰዎችም ይኖራሉ፣ ያልሰሙ ሰዎችም ይኖራሉ። እና እንተባበር፣ አንድኑን ጉዳዩን በደንብ እንስራበት ነው። ዩቲዩብ ላይ የሚያዩት ደግሞ በተለይ ዩቲዩበሮች ምናምን ካሉ ጉዳዩን ቢያነሱት መልካም ነው። ያልፋል መቼም ሁሉም ነገር። አላህ የሆነ ነገር ሲያመጣ እንዲያልፍ አድርጎ ነው የሚያመጣው። እና ይሄ ቀን አልፎም ደግሞ እንደዚህ እኮ ነበረ ብለን የምናወራበትም ወቅት ይመጣል። እና ያኔ ግን እንደው በድፍረት እንኳን የምናወራው ዘር ላይ የተቻለን ማድረግ ስንችል ነው። ያኔ አንገታችን እንዳንደፋ እንደው ለአላህ ብለን ጉዳዩን ሲሪየስሊ አይተነው መንቀሳቀስ ምንችል መልካም ነው የሚለው መልክቴ ነው። አንተም ደግሞ እዚህ ድረስ ጋብዘህን ጉዳዩን እንድናነሳ ስላደረከን እጅግ በጣም አድርገን እናመሰግናለን ማለት ነው። ባለሀብቱ ብቻ እኮ አይደለም አሁን ነገሮች ላይ ይተጠየቃል። የሚገርም ነገር ባለሀብቱ እንደ ትርፍ ይታይ ይችላል፣ ግን አረብ ሀገር ያሉ መዳሞች እህቶቻችን አሰሪዎች ቪዲዮውን ተመልክተው ሁሉ በእኔ በኩል ራሱ ወደ 5-6 የሚሆኑ መዳሞች በዛ ያለ ብር ሁሉ ልከው እርዳታ የተደረገበት አጋጣሚ አለ። በአረበኛ የተለቀቀ ቪዲዮ ነበር ቻናል ላይ አስፈላጊ ከሆነም መልቀቅ አንተ ማየት ትችላለህ። የሆነ ቪዲዮ ቀጨባሪ ታሳያችኋለ። እዛ ቪዲዮ ላይ አንተ አይተዋል። ያን ተመልክተው አረቦች ሁሉ መዳሞቻቸው ማለት ነው እርዳታ ሁሉ ልከዋል። ቋንቋ አንናቀው፣ በቋንቋ በተለያዩ ቋንቋዎች ስለ ወሎ ተፈናቃዮች ስላለው ችግር መናገር ማስተላለፍ መቻል አለብን። እንግሊዝኛ የምትችል በእንግሊዝኛ፣ አረበኛ የምትችል በአረበኛ፣ ተርኪሽ የምትችል በትርክ፣ በሁሉም ቋንቋ ሰብአዊነት የሚሰማ ማንኛውም አካል ይርዳ። በቃ የግድ እዚህ ያለው እኛ ፎርስ ያደርግ ይቻላል። እዛም የውጭ ቋንቋ ይቻላል። አውሮፓ ተቀምጦ እንግሊዝኛ ይችላል። እንግሊዝኛ ይቀስቅስ ማህበረሰቡ ላይ አዌርነስ መፍጠር ስራ ነው የሚፈለገው። እና ከቅርጻችን በፊትም አውርቼ ነበር፣ ማህበረሰቡን አዌርነስ እንፍጠር። እዚህ አካባቢ አሁን አዲስ አበባ አካባቢ ያለው ማህበረሰብ ስለ ችግሩ ገና አልተረዳም። እዛ ሰው የተራበ የሞተ መሆኑን አልሰማም። ለምን? ሚዲያዎች በትክክል ስላላወጡት ጉዳዩን። ለዛ ነው እኛ ወደ እናንተ የመጣ ነው። በተለያየ ሚዲያ ቢቀርብ ምንና ተከታዮች ኢትዮጵያም ብዙ አሉና እስኪ ይመልከቱት፣ ይሄን ነገር ይዩት። እውነት ነው፣ በቃ ይሄ ችግር በጣም ከፍተኛ ደረጃ መድረሱን ሲሰሙ ያኔ እራታቸው እጃቸው የሚዘረጋ ስለሚችል ለዛ ነው እናንተ የመጣ ነው። በጣም ስለጋበዛችሁን ከልባችን እናመሰግናለን። አላህ ሱብሃነሁ ወተዓላ እንግዲህ እናንተ እውነት ተቆርቁራችሁ ለሁሉ ማህበረሰብ ድምፅ እንደሆናችሁትም እናንተም አላህ ሱብሃነሁ ወተዓላ እንግዲህ ከለላ ይሆንላችሁ፣ ጠበቃ ይሆንላችሁ። የምንጊዜም ዱዓችን ነው። ሹክራን ጀዛከላህ። የተወደዳችሁ የሶሚ ዩቲዩብ ቤተሰቦች፣ ሰውን ለመርዳት ሰው መሆን ብቻ በቂ ነው። ሁላችንም እንግዲህ የወሎ ወገኖቻችን